የራስን ኑሮ ለማሸነፍ ጥድፊያና ሩጫ በበዛበት ዓለም ውስጥ አንዳንድ ሰዎች ደግሞ የራሳቸውን ኑሮ ረስተው ለሌሎች ይሮጣሉ። መቀሌ ነው ያለነው። ፍሪምናጦስ የአረጋውያን የአይምሮ ህሙማንና የህፃናት መርጃ ማዕከል ውስጥ ማዕከሉ ያሰባሰባቸው እነርሱ ወደዚህ ከመምጣታቸው በፊት እንዲህ ያለ ኑሮ ነበራቸው። እንብርኳዝ ያተው ስቲዲው ለልጥ ይገኛልም ወይተ ለሞት በነበረበት ሰዓት ደርሰው በመኪና ይዘው ይመጡ። እኔ ተውኝ እዛው ለሞት ይያልኳቸው ወደዚህ አመጡኝ። እዚህ ከመጣው ጀምሮ በደንብ በላለሁ፣ እጠጣለሁ፣ እለብሳለሁ፣ ተመችቶኝ ተኛለሁ። በዚያም የተነሳ አይኖቼ በደንብ ማየት ይችላል። ብርድ ምናምን ነበር ይዘኝ ያስለኝ ነበር። በቃ መንገድ ላይ ወደቅኩ። በቃ ጎዳና ላይ ማለት ነው። ሰው አልነበሩትም። ልጅ ለሚሰር ከደረጃ ወድቄ እግሬ ተሰብሮ ብቻዬን በነበርኩበት ሰዓት መጥተው ይዘውኝ ወደዚህ አመጡ። እዚህ ከመጣው ጀምሮ አገልግሎታቸው በጣም ጥሩ ነው። ገላዬን በየሳምንቱ እታጠባለሁ፣ ልብሴንም እቀይራለሁ። አንሶላይም በየሳምንቱ ይቀየርልኛል። ምግብም እንደ ልቤ እየበላሁ ነው። ከአንድ አመት በፊት የተመሰረተው ፍሪምናጦስ የአረጋውያን የአይምሮ ህሙማንና የህፃናት መርጃ ማዕከል የተመሰረተው ዓለም ለምኔ ብለው ከስጋ ነፍስን ባስበለጡ በሁለት መነኮሳት አባቶች ነው። እነዚህ መነኮሳት በማዕከል ውስጥ የሚገኙትን አረጋውያንና የአይምሮ ህሙማን ከወደቁበት የጎዳና ህይወት በማንሳትና አምጥተው በማጠብ ነበር ስራቸውን አንድ ያሉት። እነዚህ አረጋውያን ወይም ህፃናት ወይም ደግሞ የአእምሮ ህሙማን ሶስቱን ብንመለከታቸው ብዙ ጊዜ ሜዳ ላይ፣ በረሃ ላይ፣ መንገድ ላይ ነው የምናገኛቸው። ስለዚህ ከወደቁበት አንስተን እዚህ ላይ መኖሪያቸው፣ ሁሉን ነገር ሰው የሚፈልገው ነገር አሟልቶ ማድረግ የተሻለና ትልቅ ነገር ስለሆነ ያነሳሳን ነገር ይሄ ነው ማለት ነው። ዛሬ አገልግሎታቸው እንዲህ ሳይሰፋ በፊት ለ16 ዓመታት ያህል ሁለቱ አባቶችና ሌሎች ያፈሯቸው በጎ ፈቃደኞች በጋራ በመሆን በየጊዜው የተራቡ የታመሙና የታሰሩ ሰዎችን ሲረዱም ቆይተዋል። ድሃ አብልቶ አጠጥቶ ያንን ማድረግ ጥሩ እንኳን ቢሆን ግን ወዴት ነው የምንሸኛቸው? እዚያ በልተው ጠጥተው ግን ጎዳና ላይ ነው የሚተኙት፣ በረሃ ላይ ነው የሚያድሩት። ስለዚህ ወደ ትልቅ ነገር ማሰብ አለብን። አንዳንድ የሕክምና መሳሪያ መግዛት አቅም ያቃታቸው ድሃዎች በመርዳት በእስር ቤት ያሉ የታሰሩ ወገኖቻችን በመርዳት በማጽናናት፣ በዛ ላይ ደግሞ በወር ከ4-5 በላይ በከተማ ያሉ ነዳያን እየሰበሰብን በማብላት በማጠጣት ነው የቆየ ነው ለ16 ዓመት። በማዕከሉ ለአረጋውያን ለአእምሮ ህሙማንና ለህፃናት የተለያዩ ክፍሎች አሉ። አብዛኛውን ህፃናት ወላጅ አልባና መንገድ ላይ ተጥለው የተገኙ ሲሆኑ የጤና እክል ያለባቸውም ህክምና እንዲያገኙ ይደረጋሉ። የአእምሮ ህሙማኖችም ቢሆኑ የመጡበት የህይወት መንገድ ይለያየ እንጂ ሁሉም አስታዋሽ ያጡ፣ ጎዳና ላይ የወደቁና ተስፋ ያልነበራቸው ነበሩ። አሁን በማዕከሉ በሚያገኙት ከቅንነት የመነጨ የበጎነት አገልግሎት ብዙ ፍቅር፣ እንክብካቤ አግኝተው ለውጥ ማምጣት ችለዋል። እነዚህን ሁሉ የሚያግዙ የሚንከባከቡና የራሳቸውን ዓለም ለተጎዱት ወገኖቻቸው የሰጡ 26 በጎ ፈቃደኞች በማዕከል ውስጥ ያገለግላሉ። በህክምና ሙያም ዘርፍ ውስጥ ስላለውኝ በዛም እየረዳው እንዲሁም በመንከባከብ አረጋውያን ጋር እንዲሁም እንደምታያቸው እነዚህ ህፃናት ካለ ሰው ምንም ነገር መንቀሳቀስ ለማይችሉ አብረናቸው እየዋልን እያደርን ነው የምናገለግለው ማለት ነው። ቤተሰቦች እዚህ መቀሌ ውስጥ ናቸው። ለጊዜው ግን እዚህ ያው ከልጆቹ ጋር ነኝ ያለሁት። ግዴታ ድርጅታችን ማደግ አለበት፣ ተረጂ መኖር አለበት፣ የወደቀ ሰው ማየት የለብንም። እነዚህ ማንን ይርዳቸው ብለን እንግዲህ እግዚአብሔር እስከፈቀደ ህይወታችን መስዋዕት አድርገን እዚህ ነን ያለን። ፍሪምናጦስ 26 አረጋውያን፣ 26 ህጻናትና 12 የሚሆኑ የአእምሮ ህሙማን ይዟል። ማዕከሉ ገቢውን ለመጨመር በግቢው ውስጥ ዳቦ በማምረት ለገበያ ያቀርባል። ግን ይሄም በቂ አይደለምና ነገም ከሰው ላለመጠበቅ ሌሎች ገቢ ማስገኛ ስራዎችን ያስባሉ። ወተትም ልክ በአንድ በኩል ለደካሞች በመስጠት ከዚያም ደግሞ ሽጦ በማትረፍ የገቢ ምንጭ ለማድረግ እቅዳለን። በተመሳሳይ እንጀራም ለራሳችንም እየጋገርን ለሆቴሎችን ማቅረብ፣ እነዚህ ነገሮች አንዳንዶች በስራ ላይ ዋሉ፣ ሌሎች ተጀምረው ደግሞ በቅርብ ቀን ወደ አገልግሎት የሚገቡ አሉን ማለት ነው። በዚህ ሁሉ ጥረት ደግሞ አለንላችሁ የሚሏቸውን ደካሞች ቁጥር ስለመጨመር ያስባሉ። መልካም ማድረግን ገና አልጠገቡምና።